ዋጋን ተምነህ መተህ ነው ያዘጋጀኸው ማንንም ይሄንን ከፍላሃለሁ ይሄን አደርግልሃለሁ ብሎ ሳይሆን ዋጋን ተምነህን የመጣውና ይሄ ነገር ከትውልዱ መካከለ ለምን ጠፋ እንዴት ስንናመጣው እንችላለን ዶክተር አሁን ያለንበት ሰው ማቴሪያልስ ቆሳበድ የሆነበት ጊዜ ነው ሰው በመጨረሻው ዘመን መጽሐፍ ቅዱሳይ ካደረኩት በመጨረሻው ዘመን ሰዎችን ይወዳሉ ሳይሆን ራሳቸውን ይወዳሉ ነው ከዛ ደግሞ ከዛ ቀጥሎ ገንዘብን ይወዳሉ ነው ስጡ ይሰጣችኋል የሚለው ቃል ሳናውቆ ተቀይሮ ስጡኝ ይሰጣችኋል ወደሚለው መጥቷል እኮ ማለት ማካፈል የሚለው ሳይሆን እናናገራለሁ እንደውም ስጣ አካፋይ መሆን ሲገባን ከፋፋይ ይሆን ነው እጅ ከመን ዶክተር አሁን እንግዲህ መጣሃልና ምን ይዘህ ነው መጣኸው በዚህ በሶስት ቀን ስልጣና ምን ነበር የሰጠኸው ለነማን ነበር የሰጠኸውና ግሩፑን ስትነግረኝ እኔ ትንሽ እንትና አድርጎኛል ለነሱ ስልጣና ያስፈልጋል እንዴ ብዙ ጊዜ አዝነው እንዳያልፉ ምድሪቱን ባርከው እንዲያልፉ ቤተክርስቲያናን ባርከው እንዲያልፉ ማለት ነው እንደ አገልግለው አገልግለው እንደሆነ እንደተረሳ እንደተጣለ እንዳይቆጥሩ ቅድም ያልከኝ ነበር እግዚአብሔር ለካ አይጥልም እግዚአብሔር ያስባል ብለው እግዚአብሔርንም እናንተንም የባረኩ እንደነበረና በትውልዱ ላይ ራሱ ምሬትን ይዘው እንዳይሄዱ ባርከውን እንዲያልፉ ይሄ ትልቅ ነገር ነው ምክንያቱም ሜንቶርሺፕ ሜንቶር ለመደረግ በህይወት መኖር ይጠይቃል ሜንቶር ለማድረግም በህይወት መኖር አይጠይቅም ቸርች ውስጥም እጪ መንግስት ጋር በህብረተሰቡም በካከለ በተለይ ደግሞ አሁን ይሄ ከዘር ጋር ተያዘው በጣም ሴንሲቲቭ የሆነ ቸርችም ሁሉ ያስቸገረ ያለ ችግር ነውና ብዙ ቤተሰብ እየተበተነ ነው ያለው ሌላው ቀርቶ እንኳን በቅርቡ በተፈጠረው ትግራይ ላይ በተፈጠረው ነገር እንኳን በዚህ አሁን ባለው ችግር እንኳን ብዙዎቹ ትዳራቸውን አፌክት ያደረገ እዛ የመጣ እዛ ካይ ተወለደና ሌላ ቦታ ተወልዶ ተጋብቶ የሚኖሩ ሰዎች ካውንስል ማረጋቸው ሰዎች አሉ። በዚህ ምክንያት እኛ ያለፍንበትን ጎዳና ሰዎች እንዳይደግሙት እኛ የተሳሳትነው ሰዎች እንዳይሳሳቱ እኛ ብዙ አመት ያገኘነውን ዕውቀትና ልምድ ደግሞ ባጭሩ ሰዎች አግኝተው ከተፈልጉ ሰዎች መካከለ አንተ አንዱ ነህ ሲለኝ አሁን ፈልግ ያለ እኔ ፈልግ ያለኝ አልኩኝ አላቀውም ይሄን ወንድም እንዴት ሊያውቀኝ ቻለ እንዴት ሊፈልገኝ ቻለ ብዬ ራሴ አልቅሼ ለባለቤቴ ነገርኳት አይ እግዚአብሔር ጊዜ ደርሶ ሊሆን ይችላል ሮጠ ሮጠ እንደወድቅ አትቀር እግዚአብሔር እንደገና እኛነሳ ጊዜ መጥቷል ማለት ነው አለች እንደው በትውልዱ ላይ ግን ይህንን ነገር አብዝተን የማናየው ለምንድን ነው ይሄ እንዲታይስ ምን ማድረግ አለብን ይሄ ሳይጠብቁ መስጠትን እኛ ጋር ያለውን ነገር ለሌሎች የማጋባትን የማካፈልን ነገር አሁን አንተ እያደረከው ያለውን ነገር ማለት ነው በቀላሉ ሰው ሁለንተናዊ ነገር መረዳት ስለምፈልግ ከመርዳት በፊት መረዳት ይጠይቃልና እስኪ ሌሎች መጽሐፎችስ ምን ምን ላይ ነው የሚያጠነጥኑት ሰላም ጤና ይስጥልኝ ተወዳጆቼ ይሄን ቆዲሞስ ሾው ተመልካቾች ይሄን ቆዲሞስ ሾው ነው በየሳምንቱ በዚህ ሰዓት በኤልሻዳይ ቴሌቪዥን ወደ እናንተ ይደርሳል አዘጋጅና አቅራቢያ ትግስት ይጅጉ ነኝ እንግዳ ይዤላችሁ መጥቻለሁኝ እንግዳዬ ዶክተር ሙላቱ በላይነህ ይባላል ከአሜሪካን ሀገር ነው ወደ ኢትዮጵያ ለአገልግሎት የመጣውና ለሀገራችን ለምድራችን ለቤተክርስቲያን ይዞ የመጣው ነገር አለ ከሱ ጋር ቆይታ አደርጋለሁ ቆይታችሁን ከኛ ጋር እንድታደርጉ ግብዣዬ ነው ዶክተር እንኳን ደህና መጣህ እንኳን ደህና ቆየሽ ወደ ኢትዮጵያም ወደ ኒቆዲሞስ ሾም ወደ ኤልሻዳይ ቴሌቪዥንም እንኳን ደህና መጣህ ይያለሁኝ እኔም በጣም አመሰግናለሁ አንቺም እንግዳሽ አርገሽ ስለተቀበልሽኝ በጣም አመሰግናለሁ እግዚአብሔር ያክብርልኝ አሜን በጣም ነው ደስ ያለኝ ከቃለ መጠይቅ በፊት በነበረን ጊዜ ስንጨዋወት ያለህ ፓሽን ያለህ ቅናት ያለህን ነገር ለአገር ለማካፈል ያለህ ተነሳሽነት በጣም ነው ያስደሰተኝ በጣም ነው ያስቀናኝና ይሄንን ነገር ነው ዛሬ ለተመልካቾቻችን የምናጋራው አሁን እንግዲህ ወደዚህ የመጣህበት አንድ ስልጣን አለ ባለፉት 3 ቀናት ያካሄድከው ያለው ስልጣን አለና ስለሱ ስልጣና በስፋት እንነጋገራለን ከዛ በፊት ግን ባለተዳርና የሁለት ልጆች አባት እንደሆን ካውቃለሁኝ አንድ 6 የሚደርሱ መጽሐፍቶችንም ጽፋሃል የምትሰራውን ስራና እስኪ የምታገለግለውን ነገር ለተመልካቾቻችን ጥቂት ብትላቸው እንግዲህ ያው መቼም ከዛ ከማንነት መጀመር በጣም አስፈልጊ ነውና ያው ሙላቱ በላይነህ ባላለሁ
ባለትዳርና የሁለት ወንድ ልጆች አባት ነኝ። የምኖረው በዳላስ ቴክሳስ ነው። ያንዲት ቤተክርስቲያን አባል ነኝ። የኢትዮጵያ ወንጌላዊት ባፕቲስት ቤተክርስቲያን ምትባል ዛሽ ቤተክርስቲያን አባል ነኝ። ያንዲት ቤተክርስቲያን አባል ብቻ ሳይሆን ደግሞ ያንዲ መጽሐፍ ቅዱስ ጥናትም አባል ነኝ። እዛ አጠናለሁ፣ መጽሐፍ ቅዱስ አጠናለሁ። ስለዚህ ከዛ ዳላስ ቴክሳስ ነው የምኖረው። ስራዬ ሜሬጅ ኤንድ ፋሚሊ የትዳርና ቤተሰብ አማካሪ ነኝ። እዛ ላይ ነው የተማርኩት። የመጀመሪያ ዶክትሬቴ ሜሬጅ ኤንድ ፋሚሊ ካውንስሊንግ ላይ የዶክትሬት ኦፍ ሚኒስትሪ ይባላል። ትዳርና ቤተሰብ ማማከር ላይ ትኩረት አድርጌ እዛ ሰራው። ከዛ ሁለተኛው ላይ የሰውን ሁለንተናዊ ነገር መረዳት ስለምፈልግ ከመርዳት በፊት መረዳት ይጠይቃልና መረዳት እንድችል እውቀቱ እንዲኖረኝ ብዬ ፓሽን የሱ ስለነበር ከዛ ሁለተኛ ፒኤችዲ በክሊኒካል ካውንስሊንግ ሰርቼ ዛሬ ኔተን ሜሬጅ ኤንድ ፋሚሊ ካውንስሊንግ የሚል የራሴ ድርጅት ይዤ እዛ ላይ ማንኛውም ሰው ሙስሊም ኦርቶዶክስ ማንኛውም ሰው እዛ ላይ አማክራለሁ፣ እዛ ላይ ጽፋለሁ፣ እዛ ላይ አስተምራለሁ፣ እዛ ላይ ስልጠና ሰጣለሁ፣ እዛ ላይ መጽሐፍ ጽፋለሁ። እንደሱ እያደረኩ እየሰራሁ ነው ያለሁት። በጣም ደስ ይላል። እኔም በአንድ አጋጣሚ እንግዲህ ለእህቶችን የማብቃት ሜንቶርሺፕ ፕሮግራም ላይ የሰጠኸውን ስልጠና ተካፍያለሁኝ እና እጅግ በጣም ደስ ይላል። የሚካፈሉት ሰዎች ያላቸው ምላሽ፣ የተጠቀሙትን ነገር ሲገልጹ እያመጣህ ያለኸው ለውጥ በጣም እጅግ የሚያስደስትና ይበል የሚያስብል ነው እና የኦንላይን ስልጠናዎችንም ትሰጣለህ። አንተ ጋር አሁን ይህንን ሜንቶርሺፕን በተመለከተ መምጣት መገልገል ቢፈልጉ ሰዎች በምን አይነት መንገድ ነው ሊያገኙህ የሚችሉት? እንግዲህ ያው ፌስቡክ ላይ ሙላቱ በላይነህ የሚል አለኝ። ከዛ ደግሞ ኔተን ሜሬጅ ኤንድ ፋሚሊ ካውንስሊንግ ቢል ዌብሳይትም አለ። በሱ ሰዎች ሊያገኙኝ ይችላሉ። ግን ያው ሜንቶርሺፕ በጣም ሰፊ ርዕስ ስለሆነ ብዙ የማይነካው ክፍል ስለሌለ፣ ስለዚህ እዛ ላይ ነው ፎከስ አድርጌ ሰዎችን ማብቃት ላይ አንዱ ልቤ ፓሽን የሱ ነው። ምክንያቱም እዛ ላይ ካልተሰራ በጥቂት ሰዎች ብቻ የሚሰራ ስራ አይደለም እና ለዛ ነው በጾታ ሲሄድ ሴቶች ወንዶች ብዬ ከዛ አባቶችን እናቶች እያልኩ ሚስቶች ባሎች እያልኩ ከዛ በእድሜ ደግሞ ወጣቶች ትልልቆች እያልኩ ሄደው ሁሉም ሰው በእድሜም ሆነ በጾታ በተለያየ መንገድ ሁላችንም እንትን ያስፈልገናል። እንደዚህ የሚያበቃን ነገር የሚያሳድገን ነገር ያስፈልጋል እና እሱ ነው አንዱ ያለኝ ውስጥ ያለው ነገር ያለንን እውቀት ችሎታ ልምድ ማካፈልና ሰዎች እንዲለወጡና እንዲያድጉ የሚያደርግ ሁኔታ መፍጠር፣ እኛ ያለፍንበትን ጎዳና ሰዎች እንዳይደግሙት፣ እኛ የተሳሳት ነው ሰዎች እንዳይሳሳቱ፣ እኛ ብዙ ዓመት ያገኘነውን እውቀትና ልምድ ደግሞ በአጭሩ ሰዎች አግኝተው መድረስ ባለባቸው ፈጥነው እንዲደርሱ፣ እሱ በጣም ሸክሜ ነው። መጽሐፍም ስጽፍም የጻፍኩበትም አላማም እሱም ነው። አንዱ ከማረጋቸው ነገሮች እሱ ነው። እንዲያውም አንዳንድ ጊዜ ሰዎችን አይቼ እጋብዛለሁ፣ በምሰጠው ስልጠና ደውዬ ምናምን ተካፈሉ ማለት አንዳንዴ ሰዎቹ ጋር ፖቴንሻሉን አቅማቸውን ስለማይ ወደ ልቤ ይመጣሉ እና ይገርማቸዋል፣ ማሰብ መቻል ይላሉ። እና እንደዚህ እያደረግን ነው ሰዎች ማብቃት የምንችለው ብዬ ስለማስብ እሱ ነው ያለኝ። እንግዲህ አንዱ ሸክሜ ፓሽኔ እሱ ነው። አንዱ መጽሐፍህም በዚሁ ዙሪያ ነው የሚያጠነጥነው እና እስኪ ሌሎች መጽሐፎችስ ምን ምን ላይ ነው የሚያጠነጥኑት? ነው ለተመልካቾቻችን ትንሽ ባክግራውንድ ለመስጠት ያህል እንግዲህ ጸሐፊ ነኝ። እግዚአብሔር ረድቶኝ ልቤ ውስጥ ያለ ነገር ምንድን ነው ያለን እውቀት ችሎታ ለሰዎች ማካፈል አለብን፣ ሪሶርስ መጣል አለብን የሚል እኔ ጋር አለ። እኔም ጋር ብቻ ሰው ሌሎችንም ሰዎች ጋር ቻለንጅ የማድረግበት አንዱ እሱ ነው። ስለዚህ ከዚህ የተነሳ እስከዛሬ ባክግራውንድ የመጋቢ ስለነበርኩ መጋቢ የጎንደር ሙሉ ወንጌል ቤተ ክርስቲያን መጋቢ የመጀመሪያ መጋቢ ነበርኩ እና ከዛ ነው አሁን ፕሮፌሽኔ ወደ ጋብቻና ቤተሰብ አማካሪ የመጣሁት እና እስከዛሬ የመጣሁበትን የአገልግሎት ላይ አገልጋዮች ብዙ አገልጋዮች ቁጭ ብለው ሳይ አሳዘኑኝ እና የሚነሱበት መንገድ የለም ወይ የሚል አሳሰበኝ። አሁን ደግሞ እያገለገልን ያለን ሰዎች ደግሞ በጽድቅ በቅድስና በትጋት ካላገለገል የእነሱ አይነት እጣ ፈንታ እንዳይገጥመን፣ ከዛ በኋላ ደግሞ ከእኛ በኋላ የሚነሱ ሰዎች ደግሞ በተሻለ ነው መነሳት ያለባቸው። ስለዚህ የተሻለ ሰው ለማስነሳትና ለመተካት የግድ እነዚህ ሶስት ነገሮች አሳሰቡኝና የአገልግሎት ተግዳሮቶችና መፍትሄዎቻቸው የሚል መጽሐፍ ጽፌያለሁ። የመጀመሪያው እሱ፣ ሶስተኛ እትም ደርሷል እና እሱ በጣም ለአገልጋዮች ስፖንሰር እየተደረገ ብዙ ቦታ እየተዳረሰ ያለ መጽሐፍ ነው። ሁለተኛው ወደ ሙያ የመጣውና የግጭት መንስኤዎችና መፍትሄዎቻቸው የሚል መጽሐፍ ሁለተኛ እትም የደረሰ መጽሐፍ አለኝ። ከዛ ቀጥሎ ደግሞ አንዱ ቤተ ክርስቲያን ሁላችንም ማሰብ ያለብን እኛ ማልፈንበት የመጣ ነው ጉዳይ ወጣትነት ነው። ወጣትነት ችላ ማይባል በጣም እግዚአብሔርም ሊጠቀምበት የሚፈልገው ዓለምም ልትጠቀምበት የሚፈልግ እድሜ ክልል ነው፣ ተፈጥሮ ነው እና የወጣቱ ትውልድ እድሎችና ፈተናዎች የሚል መጽሐፍ ጽፌያለሁ።
አሁን ያለው በአንደኛው ክፍለ ዘመን በፖስት ሞደርኒዝም በድረ ዘመናዊነት ያለው ወጣት እኔ እንደነበርኩበት አይደለም አሁን ያለው ወጣት። ስለዚህ እዚ ያለው ወጣት አንደርስታንድ ለማድረግ የሚያልፍበትን እድሎቻቸውንም ማወቃለብን እንዲጠቀሙት ተግዳሮቶቻቸውንም ማወቃለብን ለመርዳት። ስለዚህ እዛ ላይ ሶስተኛው መጻፍ እዛ ላይ ነው። አራተኛው ግን ቀድም እንደ አሁን ሜንቶርሺፕ እንዳልሽው ሜንቶርሺፕ ነው። ሜንቶርሺፕ የሚል አሁን አማርኛ አግኝቼለታለሁ በፊት ሲወጣ አልነበረም። አሁን አራተኛትም ገብቷል። አሁን ማቴማ ቤት ነው ያለው ተግባር አልህቆት የሚል እንትን ተገኝቶለታል። አራተኛትም ደርሷል። ስለዚህ እዛ ላይ በጣም ሰፊ ብዙ ስራ አለ። ሜንቶርሺፕ ብሎ በጣም ብዙ በኔ ሙያ ብቻ አቋ ብዙ ያላገቡ ወጣቶችን በቅርብ የተጋቡ ባለ ትዳሮችን ከዛ ደግሞ ወላጆችን ከዛ ደግሞ ትምርት ቤት ከመንግስት ጋር የሚሰራው ስኩል ቤዝድ ሜንቶርሺፕ ይባል ከዛ ደግሞ ሴቶችን ማከለ ያደረገ አሁን ደግሞ ለኛ ለወንዶች ይያሉ ለወንዶችም እየተዘጋጀው ነው። ከዛ ደግሞ ብቻል ደግሞ ሁኔታው ቢመቻችልኝ ደግሞ ወደ ቢዝነሱና ወደ ሚሊተሪ ውስጥ መግባት ፈልጋለሁ። ጠንካራ የሆነ የሜንቶርሺፕ ፕሮግራም ቶሎ ውቀችሎታል እንድሚከፋፈልበት ፕሮግራም የሆነ የታቀደ ነገር መኖር አለበት እድገታችን እንዲፈጥን ካስፈለገ በየዛ ላይ እየሰራው ነው ያሉት። አምስተኛው መጻፌ ጥልቅ ግንኙነት ነው ኢንቲሜሲ የሚል ነው። አንዱ ደግሞ ባልና ሚስት አንድ ቤት እየኖሩ ሩቅ የሆኑ ባልና ሚስቶች ብዙ ናቸው። ባልና ሚስት ናቸው ግን ጓደኛሞች አይደሉም። ሪሌሽንሺፕ አለ ግን ፍሬንድሺፕ የለም። ስለዚህ በጣም ከተቀራረብን በብዙ አቅጣጫ ጥልቅ ግንኙነት እንዲኖር 8 ኢንቲሜሲዎችን ጥልቅ ግንኙነቶችን አንስቼ የጻፍኩት መጽሐፍ ነው። ስድስተኛው ያ ባለፈው አመት ከኮቪድ በፊት የታተመው አንዱ ችግራችን ተባብሮ የመኖር የመስራት ባህል ነው። ቸርች ውስጥም እጪ መንግስት ጋር በህብረተሰቡም በካከል በተለይ ደግሞ አሁን ይህ ከዘር ጋር ተያዘው በጣም ሴንሲቲቭ የሆነ ቸርችም ሁሉ እያስቸገረ ያለ ችግር ነውና ብዙ ቤተሰብ እየተበተነ ነው ያለው። ሌላው ቀርቶ አሁን በቅርቡ በተፈጠረው ትግራይ ላይ በተፈጠረው ነገር እንኳን በዚህ አሁን ባለው ችግር እንኳን ብዙዎቹ ትዳራቸውን አፌክት እያደረገ ነው። እዛ የመጣ እዛ አካባቢ የተወለደና ሌላ ቦታ ተወልዶ ተጋብቶ የሚኖሩ ሰዎች ካውንስል ማረጋቸው ሰዎች አሉ በዚህ ምክንያት። ስለዚህ ብዙ ውጭ ያለው ነገር ቤተክርስቲያን ውስጥም እየገባ እያስቸገረ ነውና አንዱ መለወጥ ያለብን አብሮ መብላት ብቻ ሳይሆን አብሮ መኖርና መስራት መለመድ አለበት ብዬ ተባብሮ የመኖርና የመስራት ባህል የሚል መጽሐፍ ስድስተኛው መጽሐፌ እሱ ነው። እንግዲህ ሌሎች ተጀምረው ያልወጡ መጀመሪያ ሊወጣ የነበረ መጽሐፍ ተቀምጦ ያለ አለ። ሌሎችም እየጻፍኳቸው ያሉ መጽሐፍቶች አሉ። እንግዲህ ለትውልድ የሆነ ነገር ሪሶርስ ጥሎ መሄድ መቻል አለብን ብዬ ስለማምን ነው እንጂ በኢትዮጵያ ባለ መጽሐፍ ሽጦ በሚገኝ ገቢ መጽሐፍ አይጻፍም። ግን ይህን ያክል እንድጽፍ ያደረገኝ ግን የእኔ የበኩሌን ድርሻ መወጣት አለብኝ። ወደ ጌታ ሲሄድ ሪሶርስ ጥዬ መሄድ አለብኝ። ጳውሎስ አንድም አላስቀረውባችሁም አይደለም የሚለው ቢሆንልኝ ቢሳካልኝ ከእኔ የሚቀር ነገር ባይኖር ደስ ይለኛል። የምችለውን ነገር አካፍዬ ሰጥቼ ብሄድና በሕይወት ሳልኖርም ሌሎች መጽሐፌን እያነበቡ ሜንቶር ቢደረጉ። ምክንያቱም ሜንቶርሺፕ ሜንቶር ለመደረግ በሕይወት መኖር ይጠይቃል። ሜንቶር ለማድረግም በሕይወት መኖር አይጠይቅም። በኑሮ ስትኖር እየሰራሽው ስራ የጻፍሽው ነገር አሁን ይሄ ሪከርድ የሚደረገውም ነገር ይቀርና እኔ በሕይወት የለውም ግን ሜንቶር ያደርጋል። እና ለዚህም ነው ስንኖርም በምክንያት ኑረን ወደ ጌታ ስንሄድም ደግሞ በጥሩ ሁኔታ ጥሩ ነገር በጎ ተጽዕኖ ፈጥሮ ጥለን መሄድ ብንችል ብዬም ነው እሱ ላይ ማድረገው። ይህን ይመስላል። በጣም ትልቅ ነገር ነው በእውነት። በጣም ሰፊ ልብ ነው ያለህ። በጣም ተደንቅ ያለው እግዚአብሔርን ስላንተ አመስግኛለሁኝ። ከሀገር ከወጣህ ወደ 15 ዓመት ኦልሞስት 16 ሊሞላ ነው። ኦልሞስት 16 ዓመት ሊሆንህ ነው። እና ግን እኔ አሁን የመጀመሪያ ወይም ሁለተኛ ነበር የመሰለኝ ስትመጣ እንደ ብዙዎቹ ማለት ነው። ግን ወጥተህም ብዙ አልቆየህም። የመጀመሪያውን ጊዜ እንደውም ተመልሼ የመጣሁት በአስር ወሬ ነው አልከኝ። ና ያለህ ግንኙነት አለመቋረጡ፣ ልብህ እዚህ መሆኑ፣ ያለህ ሸክም ና በየጊዜው ያለህን ነገር ይዘህ እየመጣህ በራስህ ተነሳሽነት ና በራስህ አቅራቢነት የምታደርጋቸውን ነገሮች ስሰማ በጣም ተደሰትኩኝ፣ በጣም ተደነቅኩኝ። ና እንደው በትውልዱ ላይ ግን ይህንን ነገር አብዝተን የማናየው ለምንድን ነው? ይሄ እንዲታይስ ምን ማድረግ አለብን? ይሄ ሳይጠብቁ መስጠትን፣ እኛ ጋር ያለውን ነገር ለሌሎች የማጋባትን የማካፈልን ነገር አሁን አንተ እያደረግከው ያለውን ነገር ማለት ነው። በቀላሉ ለምሳሌ ይህንን የዛሬውን የምንነጋገርበትን የሶስት ቀን የፈጀ ትሬኒንግ ስታዘጋጅ ዋጋህን ተምነህ መጥተህ ነው ያዘጋጀኸው። ማንም ይህንን ክፍልሃለሁ ይህን አደርግልሃለሁ ብሎ ሳይሆን ዋጋህን ተምነህን የመጣኸው እና ይሄ ነገር ከትውልዱ መካከል ለምን ጠፋ? እንዴትስ ልናመጣው እንችላለን ዶክተር? እንግዲህ ያው ሙሉ በሙሉ ጠፋ ብዬ ለእኔ መደምደም፣ ምክንያቱም አንዳንድ ጊዜ ኤልያስ ያደረገው ነገር ይገርመኛል። ማለት ብቻዬን ቀረው ብሎ ከአባቶች አልበልጥም ብሎ ሲል
እሱ ያላያቸው ሌሎች ሰዎች ነበሩና አንዳንድ ጊዜ እኔ ስላል እኛ ስላላየናቸው ሰዎች አይኖሩም ብለን መደምደም አንችልም ግን እንዴት ነው በብዛት ማይበዛው ብለን ስናስብ እንግዲህ ስናስብ ብዙ ምክንያቶች ይኖራሉ በተለይ አሁን ያለንበት ዓለም የውድድር ዘመን ነው አሁን ያለንበት ሰው ማቴሪያልስ ቆሳበድ የሆነበት ጊዜ ነው ሰው በመጨረሻው ዘመን መጽሐፍ ቅዱሳዊ ካደረኩት በመጨረሻው ዘመን ሰዎችን ይወዳሉ ሳይሆን ራሳቸውን ይወዳሉ ነው የሚለው ከዛ ደግሞ ከዛ ቀጥሎ ገንዘብን ይወዳሉ ነው የሚለው ከዛ ደግሞ ከእግዚአብሔር ይልቅ ተድላን ይወዳሉ ነው የሚለው ስለዚህ ይሱ በስቷል ከመጠን አልፏል ስለዚህ ሰው ራስ ተኮር ሆኗል ሰው ማቴሪያሊስት ሆኗል ሰው የሰው ዋጋ በገንዘብ እንትን ሆኗል ተተምኗል ማለት በቃ የሰው ዋጋ ወርዷል ሰው የሰውነት እንትን ዋጋ ወርዷልና ሰው ለሰው ዋጋ መስጠቱ ሰው ለሌላው ሰው ማለት ለወንድም ማለት የሚባል እየጠፋ ነው ያለው ሁሉን ነገር ተወላድረሽ የወንድምሽን ወይም የእህትሽን ስምና ስብና አጥፍተሽ የራስሽን ስም ማጉላት የተባለበት ነው እና ብዙ ጊዜ እንላለሁ አሁንኮ ተቀይሯል ስጡ ይሰጣችኋል የሚለው ቃል ሳናውቆ ተቀይሮ ስጡኝ ይሰጣችኋል ወደሚለው መጥቷልኮ ማለት ማካፈል የሚለው ሳይሆን እና እናገራለሁ እንደው ስጣ አካፋይ መሆን ሲገባን ከፋፋይ ይሆን ነው ያለ ነው ስጡ ይሰጣችኋል የሚለው ቃል ሳናውቆ ተደጋጋሚ ገንዘብ ብቻ ጠያቂ ተቀባይ ብቻ ነው የሆነው መጽሐፍ ቅዱስ ተቀባይ እንደ መቀበል አንድ ነገር ነው ግን የሚሰጥ ነው የሚለው እንጂ የሚቀበል አይደለም ብዙ የሚለው የሚሰጥ ነው ብዙ ብሎ የሚናገር ይህን ሲባል ግን አንዳችን ለአንዳችን አንዱ እየሰጠ አንዱ እየተቀበለ ነው ምን ኖረው ሁላችንም ላይፋችን ምን ንቀበልበት መንገድና ምን ንቀበልበት ሰው ነው ይላየው እንጂ ሁላችን አንዱ ባንዱ ጥገኛ ሆነን ነው ምን ኖረው ግን ስንሰጥም ደስ ብሎ መስጠት ስንቀበልም ደስ ብሎን እና አንድ ፕሪንሲፕል አለኝ የራሴም ሰውችም ጋር እንዲሆን እንዲያደርጉኝም አልፈልገው እንዳደርጋቸውም አልፈልግ ሰው በስጦታው ባሪያ እንዲያረገኝ አልፈቅድም ዋው እነት ነው ገዢ እንዲገዛኝ ኮንትሮል እንዲያረገኝ መልክቴን እንዲያስቀይረኝ ስብናይ እንዲቀይሩ አልፈልግም ማንንም ደሞ ስጦታ ሰጥቼ ደሞ ባሪያ እንዳረጋ አልፈቅድም ራሱ የራሱን የቻለ ስብና አለ ምናልባት በእኔ አልፎ እግዚአብሔር አንድ ነገር ካደረገለት እንደ ባላደራ ነው ራሴንም ቆጥረው ዋው ምክንያቱም እሱን ሳረግ ደሞ እኔ እንደ በሌላ አቅጣጫ እግዚአብሔር እንደሱ ስለሚያደርግ በሱ ስለሌት ነው እናረጋውና እነዚህ ነገሮች በዙብን በዛው ልክ ደሞ መንፈሳዊ ነገሮቻችን ወረደ የደቀ መዝሙር ይወጣፋብን ጌታ በህይወታችን ያለው ስል ሲጠፋብን ሁሉ ግዜ ለኔ ብቻ ነው ምንለው ሁሉ ከኔ ነው ምንለው ሁሉ ከኔ ሁሉ በኔ ሁሉ ለኔ ብቻ ይሆንና ይማካፈል እውቀችን ማካፈል ልምድሽን ማካፈል ገንዘብሽን ማካፈል የሚባል ሰው ሁሉ ግዜ ተጠቃሚነትን ብቻ ትምርትም ሲማሩ ያበላል ብቻ እንዲሉ ያደርጋሉ አገልግሎትም ራሱ ስንት ያረጋል ራሱ አሁንኮ እንትንም እየተቀየረ ነው ያገልግሎት ስም እንኳ ራሱ እየተቀየረ ነው ወንጌላይና ፓስተርና ነብይነት ራሱ ያለው ስሙ ሲሰጥ ራሱ የሚያስገኘው ዋጋው ራሱ እንትንኮ ተቀይሯልና ሁሉም ኦፊስ ሁሉ ነው ይያለ እግዚአብሔር በሰጠን ቦታ መሆን ሲገባል ሰው ለእያንዳንዱ አገልግሎት ያለው ነገር እንዲበላሽና አገልጋዮችም ስማቸውን እስኪቀይሩ ድረስ አድርጓቸዋል ምክንያቱም እንደው ውድድር በበዛበት ማቴሪያል በበዛ ቆሳበር ስንሆን ሳናቆሱን አሳዳጅ ሆነ ዋው ስለዚህ እሱን ባሳደድ መጠን ማካፈል የሚለው እየጠፋ ስለዚህ ሁሉ ግዜ ማባዛትና መደመር ብቻ ነው የሚታየን መደመርም ማቴሪያሉ ነው መደመሩ መጨመሩ የሚታየን እንጂ ጸጋ መጨመር መንፈሳዊት ነገር መጨመር ጨምሩ የሚለው ጳውሎስ እኮ አለ ጨምሩ እሱ ሳይሆን ማቴሪያሉ እንዲጨመር ነው ማብዛት ብሎ ሲታየን ሌላ ነገር አይደለም መንፈሳዊ ነገር ማብዛት አይደለም ያሉን ነገሮች አንድ መኪና አለ ሁለት መኪና አለ የሚለው ነገሮች ናቸው እሱ ላይ ነው ሞዴል መቀያየር ምናምን ነው ምናስበውና ግን እሱ ብቻ ነው ወይ ላይፍ እሱ ብቻ ነው ወይ እርካታ በሱ ብቻ ነው ወይ የሚገኘው ብለስናስብ እና ብዙ ጊዜ አንዳንድ በአብዛኛው ስልጠናዎች ራሴ እየከፈልኩ ነው ማሰለጥ ነው አሁን እንኳን በመጣውበት ስልጠና ግን ገንዘቡን ራሴ ብቻዬን ብዝናናበት ማላገኘው ደስታና እርካታ ነው ማገኘውና አንዳንዴ ገንዘቦቹ ላይ ብቻ ሳይሆን የተፈጠርንበትን ሁነን ስናገኝ ምናገኘው እግዚአብሔር የሚሰጠን ደስታና እርካታ አለ ሰተን ምናገኘው ደስታ እርካታ አለ አብረናቸው ሁነን ምናገኛቸውና እሱ ነው እንጂ ህይወት መብላት መጠጣት የሆነ ነገር መቀያየር ብቻ አይደለም ለሱ ብቻ አይደለም እሱ እግር መንገድ እግዚአብሔር የሚያደርግልን አስፈልጊ ነገሮች ሁነው እግዚአብሔር በሚያስፈልግ ጊዜ የሚያደርግልን ነገር ነው ከዛው እነሱን سنናሳድራቸው ችግሩ ምንድነው ከጽድቅ መንገድ ያስወጡናል እነሱን ብቻ سنናሳድራቸው ማለት ነው ምክንያቱም ማግኘት ስለሆነ ምን ፈልገው መገኘቱን እንጂ ያገኘንበት መንገድ እንዳንጠነቀቅ ያረጋናል አሁን ቀርቷል የትንፍጩ ዱቄቱን አምጩ እሱ ድሮ ነበር
አሁን የተፈጨው ዱቄት ራሱ ዱቄት ነው ወይ? ምክንያቱም አሁን ዛሬ ሸክላም እየቀላቀሉበት ነው። እውነት ነው። ስለዚህ ወይትም ፍጨው ዱቄቱ ናምሱ የትም ተፈጨ የተፈጨው ነገርስ ተብሎ መመርመር አለ። ዘመኑ ተቀይሯል። እውነት ነው። ስለዚህ ሲቀየር ይሄ ማቴሪያል ምናም ይለው ውድድሩ ምን ምኑ ዓለማዊነቱ በዛ ከዛ መንፈሳዊነቱ ደሞ እየጎደለብን መጣ ያጣ ነው። በዛው ልክ ደሞ መንፈሳዊ ነገሮቻችን ላይ የሚያሳድጉን በዙሪያችን ያሉ ሰዎችን ማተር ያረጋል። ጓደኞቻችን በዙሪያ ያላቸው የነሱ ሴት እኔ ላይ ትልቅ ተጽዕኖ አላቸው። ስለዚህ ጓደኞቻችን በጣም ወሳኝነት አላቸው። ዛሬ ለምን ኖሮና ነገ ለማየው ነገር በዙሪያ ያሉ ጓደኞቼ ወይ ዓለማዊ ያረጉኛል ወይ መንፈሳዊ ያረጉኛል ወይ ቁሳበድ ያረጉኛል ወይ ጌታን ወደድና ቅዱሳንን ወዳድ እንደወል ያረጉኝ ይችላል። ስለዚህ እነዚህ ነገሮች መስሏልና አንዱ መመለስ ያለብን ማስተካከል ያለብን ሁላችን ልንረዳዳበትና በየጊዜውም ህይወታችንን በትናንትናው ገድል ምትኖሪው አይደለም ዛሬስ ከጌታ ጋር ያለ ለከ ነው ዛሬስ መንፈሳዊ ህይወቴ እንዴት ነው ብለሽ አሁን በዚህ ጊዜ በጣም ከባድ ሆኗል። ከ10 አመት በፊት መታወቂያውን አገልጋይ በዛ በ10 አመቱ መከተላችሁ እሱ በጣም ጥሩ ምናምን ማቲ በ10 አመት ውስጥ ተቀይሮ ልታገኙት ይችላልሽ። እውነት ነው። ዓለማዊው ነው ወይም ገንዘብ ወዳድ ወይ አገልግሎቱን ትቶታ ወይም ደግሞ የሆነ ነገር ውስጥ ገብቶ ልታገኙት ይችላል። ስለዚህ የዛሬ 10 አመት ሳውቀው ብለሽ ነው መጀመሪያ ያለብሽ። አዎ የዛሬ 10 አመት ሳውቀው ዶክተር ሙላቱ እንዴ ፓስተር ይያለ አውቀዋለሁ እንዲ ነበር። አሁን ግን አሁን ግን በምን ሁኔታ እንዳለ አላውቅም። የዛሬ 10 አመት ሳውቀው ግን እንደዚህ ነበር ካላሽ በዚህ 10 አመት ውስጥ እኔ በኔ ህይወት እንኳን ተቀይሯል። ፓስተር ነበርኩ አሁን ዶክተር ሆኛለሁ። ማይጽፍ ተናጋሪ ነበር ጻፊ ሆኛለሁ። በፖዚቲቭ በጥሩ ሁኔታ ማለት በኔጌቲቭ ደግሞ ባክ ያደረገ ወይም ደግሞ አጭበርባሪስ ቦን ወይም ገንዘብ ወዳድ ሁኜ ሌላ ነገር ውስጥ ሁኜ በገባና ለመስከረነት እንኳን አሷ አስቸጋሪ የሆነ አገልግሎት ድሮ ዋጋ ከፈሉ ብትያቸው ሰው ሳውቁ ወርደው ታገኛቸዋለሽ። ማይታሰብ ሐሳብ ሲያስቡ ማይገኙበት ቦታ ላይ ሲገኙ ታገኛቸዋለሽ። ማድረግ ያለለባቸው ሲያደርጉ ሁነው ታገኛቸዋለሽ። እና ስለዚህ ክርስትናን በትናንትናው ብቻ ዛሁን ዛሬም ሆኖ መጠበቅ ስለሚጠይቅ ስለዚህ እሱን ለማለት ፈልጌ። አዎ እጄ ከመን ዶክተር አሁን እንግዲህ መጣሃልና ምን ይዘህ ነው መጣኸው? በዚህ በሶስት ቀን ስልጣና ምን ነበር የሰጠኸው? ለነማን ነበር የሰጠኸውና ግሩፑን ስትነግረኝ እኔ ትንሽ እንትና አድርጎኛል። ለነሱም ስልጣና ያስፈልጋል እንዴ? ብዙ ጊዜ ማስተማርን ስልጣናን እንደዚህ አይነት ነገሮችን እናስበው ወጣቶች ላይ ምናምን ነውና ትልልቅ አባቶችን ይዘህ ለሶስት ቀን ከከተማ ወጣ አድርጋቸው ሰልፍ ኬር እንዲሁም የተለያዩ ነገሮችን እየሰጣቸው ነውና ምን ነበር አላማው? እንዴት ነበር ሁኔታው? እስኪ በዚህ በሶስት ቀን ያሳለፋችሁት? እኔ ኮምን ይዘመጣ ስትይ ድንገት እንደ ጓደኞቼ ማስቲካ ምናምን ምን አመጣልን ምናምን የሚል መስለኝ ነበር። መልሰሽ ጥያቄውን ስታስተካክሊ አረጋጋሽኝ እንጂ ምን ይዘመጣ ብለሽ አስደንግጠሽ ነበር። እንግዲህ በየጊዜው ስመጣ አንድም ቀን ለመዝናናት ወደ ኢትዮጵያ መጥቻ አላውቅም። እስቲ ዛጅላ ሳልፍ ወይም ደሞ ዘና ልበል ብዬ አንድ ቀን መጥቻ አላውቅም። ተማሪም ይያለው ከጨረስኩም በኋላ ስመጣ ኩል ጊዜ ፕሮግራም ይዤ መቼ የት ቦታ እንደምሆን ምን እንደማስተበር እነማን ማግኘት እንዳለብኝ በአብዛኛው ፐርሰንት ጨርሼ ነው የምመጣው። እንዲያውም የሚበላሽብኝ ከዚህ ከመጣ በኋላ ነው። እኔ ከሶስት ወር በፊት ያስኩትን ፕሮግራም እነሱ በሶስት ቀን ይሰሩታል። እዚህ የተለመደ ነው። እኔ ደግሞ እንደሱ አይደለሁም እና ስለዚህ ፕላን አድርጌ ነው የመጣሁትና በየጊዜው ከጾታ አንጻር፣ ከእድሜ አንጻር፣ ከአገልግሎት አንጻር፣ ከስራ አንጻር የተለያዩ ፕሮግራሞች ይኖረኛል። አሁን ባለኝ ጊዜ አሁን ዛሬ ምንነጋገርበት ትልልቅ ሰዎች እነዚህ የቀደሙ ከ40 አመት ከ50 አመት በላይ ያገለገሉ የቤተክርስቲያን አገልጋዮች አገልግለው አንዳንዶቹ ሪታየር ያደረጉ በቤተክርስቲያን ማለት ነው። በቤተክርስቲያን ሪታየር በእግዚአብሔር መንግስት ሪታየርመንት የለም፣ ጡረተኝነት የለም። በእግዚአብሔር መንግስት ስራ አለ። ግን በቸርች እንደ ኦርጋናይዜሽን ስታስቢያት ከሆነ እድሜ ክልል ማረፍ አለባቸው ሊባሉ ይችላሉ። ስለዚህ እነዚህ ያረፉና ሊያርፉ ያሉ ብዙ አመት ያገለገሉ የኛን እድሜ ያክል ያገለገሉ ሰዎች ላይ ነው በአሁኑ ቸርች ውስጥ ፎከስ ያደረኩት። አንድ እሱ ነው። ሌላው ግን አንድ ቸርች ውስጥ ብዙ አጥቢያዎች ላይ ያሉ አገልጋዮችን ስልጠና በኮቪድ ምክንያት ተሰረዘብኝ። አንዱ ላነሳው የምፈልገው ርዕሱን ባነሳው ደስ ይለኛል፣ ቤተክርስቲያንና አገልግሎቷ በድረ ዘመናዊነት ዘመን። ምክንያቱም ዘመኑ ተቀይሯል እና በድረ ዘመናዊነት ዘመን አገልግሎት ቤተክርስቲያንና አገልግሎቷ መቀየር መቻል አለበት ብዬ ማለት ነው። ሌላው ትምህርት ቤቶች ላይ መንግስት ትምህርት ቤቶች ላይ ስኩል ቤዝድ ሜንቶርሺፕ የሚል ትሬኒንግ ሁለት ከተሞች ላይ ይሰጣለው እሱ ለመስጠት ነው። ግን ይሄኛው ግን
በመልካም መጨረስ በሚል ትልቅ ርዕስ ነው የመጣሁት። እንግዲህ ስክሪፕቶ ላይም እንደምታዩ በመልካም መጨረስ ፊኒሺንግ ዌል የሚል ነው ያለው። እና ትልልቆች ላይ ነው ባልኩት እድሜ ክልል ያገልግሎት ዘመናቸው አያቶች የሆኑ ጥሮታ ላይ የሚወጡና ሊወጡ የተዘጋጁ ሰዎች ነው አሁን እግዚአብሔር የሰጠኝ ሸክም። ምክንያቱም ብዙ አመት አገልግሏል ብዙ ዋጋ ከፍሏልና አሁን ካገለገሉ በኋላ ፍጻሜያቸው በጥሩ እንዲያልቅ በመልካም እንዲጠናቀቅ የተጀመረ ነገር በጥሩ ካልተጠናቀቀ የነሱ ስኬት መውደቅም መነሳት ቀጥለን ለምንቀጥለው ሰዎች እንትን ነው ተሳክቶላቸው ካለፈው እኛም የነሱን ስኬት አይተን ነው ምን ሄደው ውድቀትም ሆነ ደግሞ የነሱ እንትን ነው ምን ደግሞ ብዙ ጊዜና እንደሱ እንዳይሆን መጽሐፍ ቅዱስ እንደ እነዚህ ነው የሚያሉ ምስክሮች እንደደመና በዙሪያችን ካሉልን ነው የበለጠ እንድንሰራ ለስራ ሊያነሳ ወይ ለሴራ ሊያነሳሱን ይችላሉና ስለዚህ እነሱ ላይ መስራት አለብኝ ብዬ ይሄ ፊኒሺንግ ዌል በወይም በመልካም መጨረስ ጳውሎስ ሩጫን ጨርሻለሁ ይላል እንደሚናገረው እንደሱ ነው እንዲያጠናቅቁ ታስቤ ነው እነሱ ላይ 3 ቀን እነሱ ጋር ያጠፋው ያ እንዴት ነበር 3ቱን ቀን እንዴት አሳለፋችሁት ስልጣናው ምን ምንን ያካተተ ነበር የነሱስ ምላሽ ምን ይመስል ነበር እንግዲህ ይሄን ፕሮግራም ሳስብ እግዚአብሔር በውስጥ ያስቀመጠው ይሄን ሐሳብ ሳስንት ሲያርክ ትልቁ ነገርም ያልኳቸው ለራሴም እንትን ያልኩት እነዚህ ሰዎች እንዳስብ ማሰብ የሚገባኝ ሰው አይደለም በመሰረቱ እነሱ ላስም ይችላልበት እና እግዚአብሔር ለነሱ ሲራራ ሲያስብ በኔ ነው ሐሳቡ እንዲመጣ ያደረገው ማለት ይሄን አሁን የተደረገው ፕሮግራም ማለት ነው እና ትልቁ አቅርቦት እኔን ማሳመኑ በኔ በኩል መምጣቱ ለነሱ ራሱ ትልቅ አቅርቦት ነው ከዛ ቀጥሎ ደግሞ ምንድነው መስጠት ያለብኝ ብዬ ሳስብ መሰጣቸው ነገርም እግዚአብሔር ሰጥቶኛል ከዛ ለዚህ ነገር ስፈልግ ነው ደግሞ ገንዘብ ወጣ ብሎ ሪትሪት ቦታ ላይ ነው እንደምታዩት አይሌ ሪዞርት ላይ ነው ያሳለፈን ያለነውና ስለዚህ እነሱን ሳስብ እግዚአብሔር አንደኛ ወደኋላ ብዬ ሳስብ እስከዛሬ የመጡበትና ዋጋ የከፈሉበትን ነገር ላይ እሱን ማስተዋስ እንዲችሉ ሪፍሌክት እንዲያረጉ ያስተዋሱ አንዳንድ ቦታ ላይ እንዲደነቁ አንዳንድ ቦታ ላይ እንዲያለቅሱ አንዳንድ ቦታ ላይ እንዲስቁ አንዳንድ ቦታ ላይ እንዲናዘዙ አንዳንድ ቦታ ላይ ፊክስ እንዲያረጉ ማስተካከል ያለባቸው እንዲያስተካክሉ ድል እንዲሰጣቸውና በመፈሳይታቸውና በብዙ ነገሮቻቸው እንዲያገግሙ ሪከቨር እንዲያረጉ ነው ትናንቶቻቸውን ያሳሰቡ ከዛ ደግሞ ዛሬ ክርስትና በትናንት ምትኖሪው አይደለም ገድል ብቻ ያወራም እናወራ ከሆነ ገደል ነው መንገባው ዛሬም ቢሆን ዛሬ ክርስትና ያውትና ዛሬ ህይወታቸው ስነዚህ ሰዎች ብዙ አመት ዋጋ የከፈሉናቸውና ዛሬ ባለው ህይወታቸው ደግሞ ምን ማድረግ አለባቸው በጌታ መደሰት ሪጆይስ ማድረግ አለ በጌታ መደሰት ምክንያቱም ጌታ ያላስደስታቸው ምንም ሊያስደስታቸው አይችልም ስለዚህ በጌታ ያላቸው ደስታ እንደ ድሮም እንዲቀጥሉ የሌላቸው ነገር ብዙ ነገር ሊኖራቸው ይችላል ያ ሁሉ ደስታ አይሰጥም ደውነተኛ ደስታ በጌታ ነውና በጌታ ሪጆይስ እንዲያደርጉ ከዛ ቀጥሎ ደግሞ እነዚህ ሰዎች ብዙ ዋጋ የከፈሉ የደከሙናቸውና ሪላክስ ማድረግ ማለት መዝናናትም አለባቸው ዘመናቸው ሁሉ ለሰው ሲኖሩ ነው የኖሩትና መዝናናት ለዚህ ነው ቦታውን እንዲህ አይነት ሪዞርት እንዲመጡ ይገባቸዋል አይደለም እንኳን ያስተማርናቸው ሳይማሩ መጥቶ ማረፍ አለባቸው ስለዚህ መዝናናት ያለበት ቦታ ቸርች ቦታ ላይ ምታረጋ አይደለም እየበሉ ቁርሳቸው እየጠጡ እዚህ አልጋ ተይዞላቸው ነው እንዲሆኑ ያተደረጉትና ሪላክስ እንዲያርጉ ስለዚህ የትናንቱን ያስታወሱ ዛሬ ደሞ ሪላክስ እንዲያረጉ ሪጆይስ እያደረጉ እንዲሆኑ ትምርቱ ግለ ሁለንተናይ ስብናን መንከባከብ የሚል ትምርት በእንግሊዘኛው ሰልፍ ኬር ብለን ምንጠራው እሱን ነው ትሬኒንግ የሰጧቸው ራሳቸው ደና ግን ሁለንተናይ ነው መንፈሳዊ ብቻ ማለት ጤንነታቸው ራሱ እድሜ ያመጣሽ ለውጥና ፍላጎት አለ እድሜያቸው እርጅ ብዙ ነገሮቻቸው ተቀይሯል ህመሙ አለ የመዳኒት ሳይድ ኢፌክቱ አለ ሪታየርመንቱ አለ ቁጭ በሉ ተብለው መቀመጣቸው ራሱም ያመጣው እንትን አለና ይሁሉ ተደራርቦ ስለዚህ ራሳቸው እንዲንከባከቡ ደና እንዲሆኑ ይሄም ደግሞ መንፈሳዊ ነገራቸው አገልግሎታቸው ግንኙነታቸው ከዛ ስለልቦናቸው በብዙ አቅጣጫ ራሳቸው እንዲንከባከቡ እሱ ላይ ነው ትምርት እየተሰጠን ራሳቸው እንት እንዲያረጉ አንዳንድ ቦታ ላይ ውስጣቸው ያያዘ የከበዳቸው እንግ ካለ እንዲናዘዙ ማስተካከል ያለባቸው እንዲያስተካክሉ እንደሱ ነበር ቻሌንጅ ያረኳቸው እና እንትንም ድካማችሁንም ንገሩን ድካም ቋት ነግሩንም ድካማችሁን ሁሉ ተሳስተን ነበር በሉን ስለጋብቻ ኮስታኑ 3-4 ጠይቄ ነበር ብላችሁ ንገሩን አርጋ ዝብላችሁ ቀጥታ ምንም ያለ ምንም ችግር ወደ ትዳር የገባችሁ አርጋችሁ አትንገሩን በጣም ስለዚህ ሰው እንደሆናችሁ ሰው ይወቅ ዋው እና እሱ በጣም ቻሌንጅ ነበርና በጣም የሚናገሩት ንግግር ደግሞ የበለጠ ልብሽን ይነካል ይሄ ትምርት ቀደም ብሎ ቢመጣልን
እግዚአብሔር አሰበን ባንተ በኩል አሰበን በቃ የእግዚአብሔር በቃኛ ተረሳን ብለን ነበር እግዚአብሔር አሰበን ይሉሻል ሚስቶች እንደዚህ ማረጋግንተና አናውቅም ባሎቻችን ብቻቸው ነበር እየዞሩ አሁን ግን ክብር አገኘን አብረን ቁጭ ብለን ሆቴል ላይ ቁጭ ብለን አብረን መማር አብረን ጊዜ ማሳለፍ አገኘን ይኮ የብዙ አገልግሎት ሚስቶች ሮሮ ነው እነት ነው እና ያልኳቸው ነበር አገልግሎቶች ዋጋ ለጌታ ዋጋ ከፈልን ብለን አንዳንዴ አውቁት የድሮቹ በቅንነትና በቅናት አሁን ግን ቅንነትና ቅናት ብቻ ሳይሆን ቅንነትና ቅናት ዕውቀትና ጥበብ መጨመር አለበት ግን በድሮ ግን እነሱ በቅናትና በቅንነት ምን አደረጉ ትዳራቸውን እየተው ብዙ ቦታ ላይ ይሮጡ አገለገሉ እርጉዙ ነው እኮ እየተዋቸው እየወለዱም እንኳ ትተዋቸው እና እንደው ማለት አንዳንዶቹ ሊያስወልዱም ነው የሚመጡት ወደ ቤታቸው ስለዚህ የሉምና ባለመኖራቸው ብዙ እንትና ዋጋ ከፈልን ብለው ቤታቸውን ግን ዋጋ አስከፍለዋል እነት ነው ስለዚህ እሱን ያሰቡ አንዳንድ ቦታ ላይ እንደውም ይቅርታ ሲጠይቁ እየተሻሹ ነበር ሶሪ ይቅርታ እየተባባሉ ነበር እና እሱን ስትሰም የበለጠ እንድትሰሪ ያረጋሽ ራይት ትክክል ነው እግዚአብሔር ያደረገው ይሄን ያስቀመጠው ብለሽ እንድታስቢ ቁጭ ብለ ሲማሩ ስትያቸው እንትናቸው ከመካከል ሲናገሩ እና እኔ በጣም ደስ ብሎኛል ሁለተኛው ግን ነጋቸው ላይ እነዚህ ሰዎች ደግሞ ብዙ አመት የኖሩ ሰዎች ናቸው ብዙ አመት ያገለገሉ ሰዎች ናቸው ዝም ብሎ ቁጭ ማድረግ አለብን ወይ እነዚህ ሰዎች ሪሶርስ ማባከንስ አይደለም ተከከ አንዱም ያሳዝነኝ በቸርችም ከቸርችሙጭ ሪሶርስ ይባክን ያሳዝነኛል ሰው ባለው ጸጋ ችሎታ ዝም ብሎ ቁጭ ሲል ያሳዝነኛል ስለዚህ እነዚህ ደግሞ ብዙ አመት ዕውቀትና ልምድ ያላቸው ሰዎች ናቸውና ዝም ብለን ቁጭ ካረግናቸው ሪሶርስ መባከን ነው ስለዚህ ሪሶርስ እንዳይባክን አንደኛ እስካሉ ድረስ ሪሶርስ ሆኖ እንዲቀጥሉ አጋዥ እንጂ አውጋዥ እንዳይሆኑ ማለት ነው ከዛ ደግሞ አሁን ያሉት አገልጋዮች ደግሞ እነዚህን ሰዎች መቀበል እንጂ መበቀል እንዳይጀምሩ ጊዜ ተጠብቀው እንዳይበቀሉ መቀባበል እንዲኖር ስለዚህ ለዚህ ሜንቶርሺፕ የሚል ትሬኒንግ ነው ይሄ አገልጋዮች ያላቸው ንቀት ችሎታ ልምድ ያካፈሉ አሁን አዳዲስ የሚመጡ አገልጋዮች አሁን ተረክበዋቸው የሚያገለግሏቸው አገልጋዮች እንዲያውም ብያቸዋለሁ ከሰበኩ በኋላ ዛሬ በመልእክት ተባርከናል አቅፋችሁ ዝም ብላችሁ ወጣችሁ ከመሄድ ዛሬ ተባርከናል በሏችሁ የእናንተ እንደሱ ማለት የበለጠ ሰላም ይፈጥራል ኢንከረጅ ያረጋል ወበቆየው ፓስተር እኮ እንደዚህ ተባልኩ ሲባል የሚፈጥረው ጥሩ ግንኙነት ይፈጥራል እናሱ ሜንቶርሺፕ ነው ትሬኒንግ ያላቸውን ሪሶርስ እንዴት ማካፈል ብሎ ስላልለንም አናካፈልም የማካፈል ጥበብም ይጠይቃል እውነት ነው አለያ አካፋይ ሳይሆን ከፋፋይ ምልቶን ትቻለሽ ስለዚህ ጥበብ ይጠይቃልና እሱ ሜንቶርሺፕ እንዴት አድርጎ ማካፈል እንዳለባቸው ምን ላይ ፎከስ አምብትንትን ያለ ነገር ነው ያላቸውና በትንትኔ ሰብሰብ አንዳንዶቹ እንደሱ ቻሌንጅ አረ ወንጌል ስርጭት ይሉ ወንጌል ስርጭት ሰፊ ነው አዎ ከወንጌል ስርጭት ነው አንተም እናንተም ተሰሩት የትኛው ላይ ነው እያልኩ እየጠየቁ አገኝላቸዋል አሁን አንተ እዛ ላይ ሊደርሺፕ ይላል ሊደርሺፕ ሰፊ ነው ሊደርሺፕ ነው የቱንጋ ወላጆች አሉ ወይ አንዷ ወጣቶች ላይ አለች ወጣቶች ብሎ ምንድን ላይ ወጣቶች ላይ ምንድን ወጣት ነገር ምክንያቱም በዚህ እድሜያቸው ብትንትን ብለው እስከዛሬ ብትንትን ብለው መጥተው አሁን ደግሞ በዚህ እድሜ በባከነ ባለቀሳ ደግሞ ተበታትነሽ እንዴት ነው መዘልቀው ስለዚህ ፎከስድ መሆን አለብን ካልሆነ እኛም ብትንትን ብለን በርናውት እናረጋለን አሁን ማስተምረው ማለት ነው በርናውት ይሆናሉ በቃ ዝለቱ ሳይለኛ ስፒሪቹዋል ሳይኮሎጂካል ኢሞሽናል በጣም ዝለቱ ውስጥ ይገቡና መንፈሳዊ ድካም የጠላት ውጊያ ይያሉ ግን አይደለም ሌላ ነው ይሄ በርናውት የሚባለው በእንግሊዘኛ በርናውት የሚለው አምብዙ ቻርች ውስጥ አሁን አገልግሎት እሱ ነው በርናውት እየሆኑ ነው ያሉት እና ይሄ በርናውት ደግሞ ለማምለጥ የሚሄዱበት መንገድ የለም በርግጥ አገልግሎት አሁን ችግሩ ምንድነው ረፉ ብለሽ እኮ አባታመጫቹ አንዳንዶቹ አርፉ የቸርቹን ስብሰባ ይዘውት ይመጣሉ በስልክ ከምሬ ነው ከእና እንደውም በያቻል ከዋይፋቸው ተነጥለው መጣው ዋይፋይ ጋር ኮኔክት ያደርጋሉ ማለት ከዋይፍ ጋር ዲስኮኔክት አድርጎ ዋይፋይ ፈልገው ረፍት ሲባል ረፍት ነው በቃ ከእግዚአብሔርም ጋር ይሁን የራሳቸው ግን ስብሰባውንም ይዘውት ይመጣሉ ሌላውንም ኮኔክሽን ይዘውት ይመጣሉ አንዳንዴ ስልካቸውን አስጭው ይወጣ እኛ ከእንትን ካለ ዓለም አትደበላለቅም ቸርች አትፈራረስም ማለት ማመን መቻል ሌሎች ሰዎች እንደሚሰሩ ማመን መቻል እኛ ስንለቅ የሆነ ነገር ኤሌክትሪክ ይሄዳል ብሎ ማሰብ የለብንም እንደሱ ከሆነ ውድቀትም ነው እኔ ሲሄድ ኤሌክትሪክ ይሄዳል ያክል ብዬ ካሰብኩኝ ተተኪ ያላፈራው ማለት ነውና በርናውት መሆናች ተጋላጭ አረጋልና እንዴት አድርገው ሪሶርሳቸው ማካፈል እንዳለባቸው ከዛ በኋላ ደግሞ ሪሶርስ ጥለው እንዲሄዱ መጻፍ እንዲጽፉ ታሪካቸውን ባዮግራፋቸውን እንዲጽፉና እነሱ ቋ በህይወት ባይኖሩ ሪሶርሱ ሲቀመጥ ሜንቶር ያረጋል የነሱ ህይወት ተሞክሮ
አንድ ሰው ባጭሩ አንብቦ ይማርበታልና እንደሱ እንዲሆኑ ፈልጌ ነው አሁን እዚህ መጥቼ ትናንታቸው እንዲያስቡ አርጌ ዛሬ ያላችሁ ህይወታቸው ከዛ ደግሞ ነጋቸው ደግሞ እንዴት አርገው ነው አፈጻጸማቸው ለአፈጻጸማቸው ትናንቱ በጣም አስፈልጊ ነው ወደ ትናንት መንደርደር ያስኩሉ ጋር ዛሬ ደግሞ ከጌታ ጋር ያለን ህይወት ይጠይቃል መጠበቅ ይጠይቃል ነገ ደግሞ ህልመኛውነን የቀረችንን ጊዜ ደግሞ አካፍለን ምን ሄድባቸው መንገዶች መኖር አለባቸው ብዬ እንግዲህ የጀመርኩት አሁን ባንድ ቸርች ነው ግራን ሁሉ ጊዜ ቪዥን ስጀምር አንድ ቦታ ላይ ነው መጀመሪያው እንጂ የኔ ሐሳብ በአጠቃላይ በኢትዮጵያ በተክሳናት ያሉ የቀደሙ ከ40 አመት በላይ 50 አመት በላይ ያገለገሉ ሰዎች እነሱን መርዳት ነው የኔ እንት እና ወደፊትም ያውን ቃል የውት መሰረተ ክርስቶስ ሌሎች ቸርቾች በዚህ አቅጣጫ ላይ አብረ መረዳዳት ምንችልበት እኔ ውቀቴን ሙያዬን በዚህ አቅጣጫ ላይ መርዳት ምንችልበት መንገድ ቢፈጠር ግን ስጀምራው በሙሎንጌል አዲስ አበባ ላይ ባሉት ብዙ ቦታ ላይ እየዞሩ ሲያገለግሉ የነበሩ አገልጋዮች ነው አሁን ፎከስ አድርጌ እየሰራሁት ያለው አሁን እንዳልከው ትላንትናቸውን ማየታቸውና ፊክስ ማድረጋቸው ለነሱ ብቻ ሳይሆን እንደው ያጠፉት ነገር ካለ ቢነግሩን እኮ ለኛም ይጠቅመናል ከዚህ ቀደም سنነጋገር ምን ብለህ ነበር የቀደም ታገልጋዮች ያጠፉትን የተሳሳቱትን የደከሙበትን ስለማይነግሩን እኛ ራሳችን ግብዞች ሆነናል የሚል ነገር ብለህ ነበርና አሁን ጥፋታችንን አጥፍቻለሁኝ ደክም ያለው ተሳስቼ ነበር ማለት ማንችልበት አንዱ ምክንያት የነሱ እንድካምም ስለማናውቅ እንደዚህ ነው መከዳ ያለበት ከዚህ መጉደል የለብንም ብለን ስለምናስብም ነውና ለነሱ ብቻ ሳይሆን ትላንትናቸውን ማይታቸው ለኛም ይጠቅመናል ዛሬ ላይ ደግሞ እንደዚህ መተው ራሳቸውን አድሰው ሪጆይስ እንዲያደርጉ ማድረግ በራሱ ደግሞ እነሱን ከማደሱና ለነገ ከመዘጋጀቱን ባሻገር በረከትም እኮ ነው አዝነው እንዳያልፉ ምድሪቱን ባርከው እንዲያልፉ ቤተክርስቲያንን ባርከው እንዲያልፉ ማለት ነው እንደ አገልግለው እንደሆነ እንደተረሳ እንደተጣለ እንዳይቆጥሩ ቅድም ይያልከኝ ነበር እግዚአብሔር ለካ አይጥልም እግዚአብሔር ያስባል ብለው እግዚአብሔርንም እናንተንም ይባርኩ እንደነበረና በትውልዱ ላይ ራሱ ምሬትን ይዘው እንዳይሄዱ ባርከውን እንዲያልፉም ይሄ ትልቅ ነገር ነውና በእውነት እግዚአብሔር ይባርክ እውነት ነው ሱላይ በቃ እንደው ሌሎችም አን ባላፍትም ይሁኑ ብዙ ነገር ያላቸው ሰዎች እንደነዚህ አይነት ሰዎች አዝነው እንዳይሄዱ መጽሐፍ ቅዱስም ያዘናል በዚህ እድሜ ክልል በላይ የሆኑ ቤተክርስቲያን ቴኬር እንድታረግ ነው ትልቅ ነገር ነው አሁን ደግሞ ማለት በዚህ ላይ አንዳንድ የሚሰሩ ሰዎች ሰምቻለሁ ጥሩ ነው ግን በጥቂት ሰዎች ብቻ የሚሰራ አይደለም አንዳንዴ የሚያስፈልጋቸው ፊዚካል ኒድ ብቻ ይሄ ምንድነው መሰረታዊ ኒዳቸው ወይ ደግሞ መሰረታዊ ፍላጎታቸው ብቻ ስለተሟላ አይደለም ሰው ስለበላ ስለተ ብዙ ፍላጎት አላቸው አብሮነት አለ የስለ ልቦና እውቅና ይፈልጋሉ እድሚያቸው ራሱ እውቅና የሚፈልጉበት ክብር የሚፈልጉበት ነው ስትሰጫቸው እንት ነው የሚያወሩ ልምዳቸው ተያይዞ ይመጣል አመት ምሮት ሁሉ ይመጣል እዚህ ቦታ ላይ እንዲው ነው ብሎ ነው በቃ የኖሩበት ብዙ አመት ነው ያላቸውና እንደዚህ ሁሉ ታግሰሽ ልትሰሚበትና ይሄን ሊጠቅሙበት የሚችሉበት መንገድ ማሰብና ደስ ብሏቸው ያገለገሉ ኑሮ ጌታን ባርከው ቤተክርስቲያን ላይም ባለው ነገር ደስ ብሏቸው አሁን እዚህ ያገኙት ምርቃትና በረከት እንደምስ በየጊዜው ነው የሚባርኩኝ በወጣን በገባው ቤተሰብ ምናና ይሄን በረከት ይታገኛሉ ማለት በሰማይ ተው በሰማይ እሱ እግዚአብሔር ነው እንትን የሚያረጋው በመድር ግን ይሄን የመሰለ በረከት ካባቶች ማግኘት ራሱ ባይትሰልፍ በቂ ነው ማለት ዋጋው እሱ ራሱ በሰማይ ቋ ባይኖረኝ እዚህ ራሱ እኮ የሰማሁት በረከት ራሱ ለኔ ይሄ ትልቅ እንትን ነው ለኔ ለነሱም የጸሎት መልስ ነው ማለት እነሱ የጸለዩት ያገለገሉት ሰው የደከሙለት ሰው ያ ሰው መጥቶ ዛሬ እነሱን የሚረዳቸውና ለነሱም የምስጋና ራስ ነው እንዲህ አይነት ሰው ብሎ መነስ ጌታን ሲያመሰግኑ ሰሰሚ ልብሽን ይነካዋል ነገም ወደዛ አድሜ ክልልን የምስመጣ ተስፋ ነው የሚሆነ ለኔም እኮ ማለት ነገ የዘራውትን ነው እኔም አጭደው ልጆችም ጋር ነው ማገኘውና እንዲህ አይነት ዘሩ በአግባብ መዝራቱና በጥሩ ልብ እንትን ማድረጉ በእግዚአብሔር መንግስት ላይ መስራቱ እና ሰዎች ላይ መስራት ሰው ተኮር መሆን በጣም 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 አስፈልጊ ነው ላለ ስሜ ወንጌላዊ ተሰማ ወንጆ ባላለው ከኮልፌ ሙሉ ወንጌል የመጣሁት ጌታቸው በቀለ ባላለው እኔ በእረኝነት ነው ማገለግለው በሙሉ ወንጌል ቤተክርስቲያን ነው በአጥቢያ መገናኛ አጥቢያ ነው ያገለግልኩ ያለሁት ተስፋዬ መልካሙ ጉለሌ ሙሉ ወንጌል አጥቢያ ቤተክርስቲያን ሙሉሰሜ ፋንታይነሽ ቢመረው ይባላል ቤተክርስቲያኔ ሙሉ ወንጌል መገናኛ አጥቢያ ንስሐ ገባው አልቅሼ ንስሐ ገባው ከዛ በኋላ ተነስቼ ከዛ የጌታን ነገር ነው ጀመርኩት ያ እንግዲህ አሁን ምናልባት ከ50 አመት በላይ ነው ያገለገልኩበት ዘመን ነው የሚባል ዳንኩበት ዘመን አጠቃለ 40 አመት ያገለገልኩት 46 አመታት ነው ሌላው እዚህ ተሰበሰብ ነው ትልልቅ ሰዎች ነው እና ብዙ ጊዜኛ ያው
ከዚህ በኋላ ብዙ ነገር ለመስራት ምን እናስባለን መስራት ከፎ ነው ሳይሆን ነገራችንን ሁሉ እዚህ መስርተን እንዳንቀር እድሜያችንን ምን እንድናስብ ሞት የሚባለውም እንዳለ የተዳረስን መሆናችንን አቆመናል እና ይሄ ትልቅ ነገር ነው በዚህ አገልግሎት ውስጥ ብዙ ጸጋ ያላቸውን ሰዎች ለማየት ወክሩ ያለው ስለ ራሴ ሳስብ ብዙ ያላየኋቸው ነገሮች ሁሉ አይቻለሁ ብዙ ያላየኋቸው ነገሮች አሉ እና ያበላሸኋቸውንም አይቻለሁ እንደዚህ አስቦ የእግዚአብሔርን ነገር ሰራለሁ ብሎ የሚነሳሰው ቆየ ከጠፋ እና አሁን እንደኛ አገልግሎት የመጡት ከሩቅ አገር ነው አሉ እኛ እናቃቸው ሰዎች ጠሩን ወዴት እንደምንመጣም ሳናቅ መጣን እዚህ ተማርን አረፍን በላን ጠጣን እና መልካም ነው ይሁንልን ከተፈልጉ ሰዎች መካከል አንተ አንዱ ነህ ሲለኝ አሁን ፈልግ ያለኝ እኔ ፈልግ ያለኝ አልኩሽ አላቀውም ይሄን ወንድም እንዴት ሊያውቀኝ ቻለ እንዴት ሊፈልገኝ ቻለ ብዬ ለራሴ አልቅሼ ለባለቤቴ ተነከርኳት አይ እግዚአብሔር ጊዜ ደርሶ ሊሆን ይችላል ሮጣ እንደወድቃ አትቀር እግዚአብሔር እንደገና የሚያነሳ ጊዜ መጥቷል ማለት ነው አለች ሙዚ ቦታ መተን አገልግሎታችንን የሚመለከት ያሳለፍነውን ሁኔታ የሚመለከት እንዴት መሄድ እንዳለብን ያበላሸነውንም ያበጀነውንም ቁጭ ብለን በመናይበት ጊዜ እግዚአብሔርን የምናመሰግንበት ጊዜ ሆኗል ደሞ ይህ አንድነት ህብረታችን በጣም የተወደደና ጥሩ ሁኔታ ያሳለፍንበት ጊዜ ነው እና እግዚአብሔርን ስለዚህ እጅግ አርገን እናመሰግናለን የዚህ አይነት ፕሮግራሞች ብዙ አልነበሩንም በተለይ ከሚስቶቻችን ጋራ አብረን ቁጭ ብለን የጋራ ጊዜ እናሳልፈበት ቀደምት ሰዎች እንዲህ ብዙ ባገልግሎት ውስጥ መባከን ወጣውረድ ውስጥ አልፈን የመጣን ሰዎች አብረን እንዲህ እናሳልፈበት ጊዜ አልነበረ በትምህርት ውስጥ የተለያዩ ሰዎች ስለሆኑ ተላዩ ነገሮች በውስጡ ስላለ ዛለውን አባራ ዛለውን ሰው ውስጥ ያለውን ጸጋ እንዲገለል ያደረገ እንደሆነ አስባለሁ። የተቀበረውን ነገር ወዲያ ወዲህ ብሎ እንዳነሳ አስባለሁ። አለ ውስጣቸው ግን ያንን ያለውን ነገር እንደገና እንዲያነሳ ብዙ ሰው መማር አለበት። አሁን የብዙ ሰው ህይወት እንግዲህ ከራሴ እየተነሳው ነው የህይወቱን አላቀም እና ብዙ ተስፋ የሚያስቆርጥ ነገር አለ ህብረት የለም ያለ ህብረት መኖር በጣም ከባድ ነው ሰው ብቻውን ጸልዮ ብቻውን አንደቦ ሁለት ቢሆኑ ነው የሚለው እግዚአብሔር ቃልና አይገፋ ትለዚ እንደዚህ አይነት ፕሮግራሞች ቢኖሩ የሚያነቃቁን ሰዎች ቢኖሩ ጌታ ያቀሰቀሳቸው ሰዎች በፈቃዳቸው ስራ ቢሰሩ ጥቅም አለው አሁን ግን እግዚአብሔር ምናልባት ታድሶ ሊያመጣልን ፈልጎ ይሆን በዚህ ሁኔታ እንድናልፍ ያደረገን የሚል ተስፋ በልባችን ጭሮብናል ይሄ ፕሮግራም ምናልባትም አሁን እንዴት እንቀጥለዋለን ይሄን ፕሮግራም ይሄንን ህብረት አልፎ አልፎ ተገናኝተን ስለ ተሐድሶ ምንጸልይበትና እርስ በርስ የምንተናነጽበትን ሁኔታ እንዴት ነው መቀጠል ያለብን የሚለው ቀጣይ ሐሳብ ነው ያለው እና ስላለፈው እግዚአብሔር እናመሰግናለን ይሄ ከእግዚአብሔር ነው ሁላችን ተጽናንተናል ደስ ብሎናል እግዚአብሔር ደግሞ መልካም አድርጎልናል ተምረናል ታንጸናል እንዳልከው እንግዲህ ፍላጎታቸው መሰረታዊ ፍላጎት ብቻ አይደለም ብዙ ጊዜ የሚታሰበው እንደዚህ አገልግሎት ወጥተው ወይም ደግሞ ጡረታ እንደምንለው ከአገልግሎት በጡረታ የተገለሉ በእድሜ ምክንያት አገልግሎት ያቆሙ አባቶችን እናቶችን ስናስብ የሚኖርበትን ቤት ማደስ የሚበሉት ነገር መስጠት መሰረታዊ ፍላጎታቸውን ማሟላትን ብቻ ነው እናስበው እንደዚህ ደግሞ እንዳንተ በሙያ በታገዘ መልኩ ሊረዳቸው የሚችል ሰው ሲገኝ በገንዘቡ ይሄን ነገር ሰፖርት ማድረግ የሚችልና አብሮ የሚቆም ሰው ቢኖር አንተ ሙያህን በነጻ ለመስጠት ገንዘቡን ጨምረህ መተሃል ግን ደግሞ አሁን እንዳልከው ብዙዎችን ለመدرس ደግሞ በብዙ አብሮህ የሚቆሙ ቢኖሩ አንተ በሙያህ የሰነ ልቦናውን ይሄ የተለያዩ ነገሮች ከግንኙነትን ያማከለውን እነዚህ ነገሮችን የሚደገፉበት ሁኔታ ይፈጠራል ለምድራችንም ትልቅ የሚሰበር እርግማን ነው የሚሆነው
ምክንያቱም ያባቶች ሀዘን በራሱ ምድራችንን አንቆ ያዘርግማን ነው። ያዘኑ ያለቀሱ የሚያልፉ አገልግለው አገልግለው በለቅሶ የሚያልፉ በብቸኝነት የሚያልፉ እውቅና ባለመሰጠት የሚያልፉ አባቶች ሀዘናቸው ለኛም ለምድራችንም ለቤተክርስቲያንም መልካም ነገር አይደለምና ትልቅ በረከት ነው የሚያስገኘው። ግን እንደው ግረ መንገዳችንን ስለ ሜንቶርሺፕ ብናነሳ ደስ ይለኛል። ቃሉ አሁን ወደኛም ሀገር እየገባ ነው። ከእናንተ ጋር መጥቶ ወደኛም ሀገር እየገባ ነው። ግን በደንብ የተረዳነውም አይመስልም። ከማማከር አገልግሎት ጋርም አደበላልቀን ነው የምናየው። አንተ ደግሞ ልዩነት አለው ትላለህ። በትሬኒንግ ላይ ተገኝቼም እንደሰማሁት ልዩነት አለው። ሜንቶርሺፕ ሌላ ነው፣ ካውንስሊንግ ሌላ ነው የሚል ነገር አለ። ሜንቶርሺፕ ምንድን ነው? የሚያስፈልገው ስለማን ነው? አንተ አሁን ለእነዚህ ለአባቶችም ለትልልቅ ሰዎችም ያስፈልጋል እያልክ ነው። ለማን ነው የሚያስፈልገው ሜንቶርሺፕ? ለሁሉም ሰው ነው? ምንድን ነው? አዎ ሜንቶርሺፕ ማስፈልገው ሰው የለም። በቀደም እንዳልኩሽም በህይወት ያለ ሰው ማንኛውም ሰው ሜንቶርሺፕ ማደግ መለወጥ፣ ምክንያቱም እንደ መንፈሳዊ ሰው ካይሹ ተሰርተን ያላለቅን ሰዎች ነን። እንደ ሰው በጣም ውስኖች ነን። ስለዚህ ውስን በሆንኩበት ነገር ሁሉን አውቃለሁ እችላለሁ ምንም አያስፈልገኝም ብለን አቲቲዩድ ከያዝን ውድቀታችን ነው የሚፈጥነው፣ እድገታችን ነው የሚቀንሰው። ስለዚህ ማደግ መለወጥ መሻሻል እፈልጋለሁ ብሎ የሚያስብ ሰው የግድ ሜንቶር ያስፈልገዋል። ማለት ሜንቶር ማስፈልገው ሰው የለም። እኔ ራሴ ጸሐፊው ብዙ ማኑዋል አዘጋጅቻለሁ። መጽሐፊ አራተኛ እትም ደርሷል። ብዙ ቦታ ስልጠና ሰጣ። እኔ ራሴ እኮ ሁለት ሜንቶር አለኝ። ሁለት ሜንቶር በመንፈሳዊ ህይወቴ አንድ ሜንቶር አለኝ። በሙያዬ ደግሞ በሜሬጅ ኤንድ ፋሚሊ ሙያዬ ላይ ደግሞ አንድ ሌላ ሜንቶር አለኝ። አሁን ደግሞ እኛ ቸርች ትሬኒንግ እየሰጠው ነው። ወላጆችን ማዕከል ያደረገ ልጆች ላይ ለመስራት ወላጆች ላይ መሰራት አለበት ብዬ ወላጆችን ማዕከል ያደረገ ተግባረ አልቆት ወይም ሜንቶርሺፕ ፕሮግራም እየሰጠ አሁን እሱ ጨርሰን ወደ ፕሮግራሙ ስንገባ እንደ አንድ ወላጅ አንድ ቦታ ላይ ሁኜ ሜንቶር እደረጋለሁ። ምክንያቱም ልጆቼ ገና 8 ዓመትና 7 ዓመት ነው። ገና ብዙ ምርጫና ውሳኔ የሚጠይቅ ብዙ እድገት አለ። ስለዚህ በዛ ሁሉ ልጆቼን 3 ዓመትና 4 ዓመት እየቀደምኳቸው ሜንቶር እየተደረግኩ ሳይደርሱ እኛ መቅደም አለብን። እዛ ሲደርሱ ልጆቻችንን እንድንረዳቸው፣ ምክንያቱም አሁን ልጆች ቢት እኛም ወላጆች አይረዱንም ነው ከመርዳታችን በፊት መረዳት ስለሚጠይቅ ማለት። ስለዚህ ይህን የምናደርገው ልጆቻችን እንድንረዳ ነው። ስለዚህ እንደ ወላጅ እዛ አደርጋለሁ። ከዛ ደግሞ እኔ በቀደምኩበት ነገር ደግሞ ከእኔ በኋላ ላሉ ወላጆች ደግሞ ሜንቶር አረጋለሁ። ስለዚህ እኔ ይህን ያክል ሜንቶር አለኝ። ትልልቆቹ ጋር ደግሞ ሜንቶርሺፕ አሁን ወጣቶች ጋር አለኝ፣ በወጣቶች ጋር ትምህርት ቤት አለኝ ሴቶች። አሁን ደግሞ ትልልቆቹ ጋር ደግሞ ያደርኩት በዚህ እድሜ ክልል ደግሞ የሆነበት ደግሞ ራሱ እድሜ አመጣሽ ለውጥና ፍላጎት አለ። በዚህ እድሜ ብዙ ነገሮቻቸው ነው የሚቀየሩት። አንዳንዶቹ እንደ ልጅ እኮ የሚሆኑበት ጊዜ ነው። ድሮ ሲያስቡት የነበሩ የሚረሱበት ጊዜ እኮ ሊረሱ የሚችሉበት ጊዜ ነው። እና ሜንቶር በብዙ ማለት ተፈጥሯዊ ለውጥና ፍላጎታቸው ስላለ ማለት ነው። እድሜ ያመጣች ለውጥና ፍላጎት አለ። ስለዚህ ያን ፍላጎት አንደርስታንድ አድርጓቸው ያችን ጊዜ በጥሩ ሁኔታ እንዲሻገሩ ሜንቶር ያስፈልጋቸዋል። ለራሳቸው ብዙ ዓመት ያገለግሉበት ልምድ አላቸው። ያንን ልምድ የሰሩት የገነቡት ነገር አለ። ሜንቶር ከሌላቸው እስከዛሬ የገነቡትን ሊያፈርሱት ይችላሉ። ምክንያቱም ፍሬያችሁ እንዲኖር አይደለም የሚለው። ስለዚህ መኖር ሲገባው ሊያፈርሱት ይችላሉ። የቸርች የመከፈል ምክንያት ሊሆኑ ይችላሉ። ስለዚህ ይህን ትራንዚሽን ይህን የሽግግር ወቅት እንዴት አድርገው አንድል ከአገልግሎት ወደ ማረፍ ሲመሩ የነበር ወደ መመራት መድረክ ላይ ሳይተው ቁጭ ብሎ ቤንች ላይ የሚገኙ ሰዎች ይችን ጊዜ እንዴት ነው አንድል የሚያደርጋ ሜንቶር ለራሳቸው ያስፈልጋቸዋል። ከዛ የመድኃኒት ሳይድ ኢፌክት አለ የሚወስዱ የህመሙ ከዛ የሚወስዱት የመድኃኒት ሳይድ ኢፌክት አለ። ሙዳቸውን ይቀይረዋል፣ ስሜታቸው ይቀየራል። ብዙ ብዙ ነገሮቻቸውን ነው የሚቀይረው። ስለዚህ ይህን አንደርስታንድ አድርጎ የሚረዳቸውና የሚረዳቸው ሰው ያስፈልጋል። የሚበላ የሚጠጣ አንዳንዶቹ እኮ አስፈልጋቸው ኑሯቸው የተቀየረ እኮ። ግን ሰው ልጅ እሱ ብቻ ነው ወይ ስለበላን ስለጠጣ እሱ ፍላ? አሁን የገነነው ችግራችን በሀገራችን ያለው መብላት መጠጣት ስለሆነ ነው እንጂ ከዛ የባሰ እኮ ብዙ ፍላጎት እኮ አለን። ሳይኮሎጂካል ኒድ አለን፣ ኢሞሽናል ኒድ አለን፣ ሶሻል ኒድ አለን፣ ማህበራዊ ፍላጎት አለን። ብዙ ፍላጎት ነው ያለው ሰው። ለዚህ ነው ሁለንተናዊ ብዬ የምናገረው። ግለ ሁለንተናዊ ብዬ ሳስተምራቸውም ሁለንተናዊ ነው ያሳየኋቸው። መንፈሳዊ ብቻ ላረጋቸው አይደለም፣ መንፈሳዊ ብቻ ሳይሆን ግንኙነታቸው ብዙ ስለሆነ ለዚህ እድሜ ክልልም ለእነሱም ስለሚያስፈልጋቸው ለራሳቸው መጀመሪያ ሜንቶር እንዲኖራል። ቀጥሎ ግን ሜንቶርሺፕ ሳስተምራቸው እነሱ ሜንቶር ተደርገው ከዛ ደግሞ በዚህ የመጡበትን ጎዳና ደግሞ ሪሶርስ ሆነው እንዲቀጥሉ እንዴት ነው ሜንቶር የሚያደርጉት? ምክንያቱም ትምህርትና እውቀት ከሌለን እንዴት አድርገው ሜንቶር ማድረግ እንዳለባቸው ካለ ሜንቶር ማጣት አንድ ችግር ነው። ያልሆነ ሜንቶር ማግኘት ደግሞ የከፋ ችግር ነው። ምክንያቱም በላይፍሽ ምርጫና ውሳኔ ፊውቸርሽ ላይ ብዙ ነገሮች እጅ ነው አፌክት የምታደርግ። በህይወትሽ ላይ ፈቅደሽ ነው ያ ሰው ለምርጫ ለውሳኔ የሚረዳሽን ነገር እንዲሰጥሽ ፈቅደሽ አቅጣጫ እንዲያሳይሽ ፈቅደሽ እንዲመክርሽ ፈቅደሽ ኮች እንዲያ ፈቅዶ ደቀ መዝሙር እንዲያረግሽ ፈቅዶ እንዲያሰለጥንሽ ነው።
ግን ያሰለጠነ የመከረ ሁሉ ግን ሜንቶር አያረግም ወደዚህ ለማጣልሽ ፈልገ ነው ያ ሜንቶር የሚያደርግ ሜንቶር ሰፊ ስራ ነው ልታማክሪ ትቻለሽ ልታሰለጥኝ ትቻለሽ ኮች ልታረጊ ትቻለሽ ደቀ መዝሙር ልታረጊ ትቻለሽ ስፖንሰር ልታረጊ ትቻለሽ ሪኮመንድ ልታረጊ ትቻለሽ በዚህ ሁሉ ይካተታል ሜንቶርሺፕ ሰፊ ነው ይሄ ሁሉ ያካት ግን ስፖንሰር ስላደረግሽ ግን ሰውየው ሜንቶር ያደረግሽ ነው ማለት አይደለም ሰው ልታማክሪ ትቻለሽ ያማከረው ሁሉ ሜንቶር አረ ሜንቶር የሚያደርግ ሰው ግን የማማከር አገልግሎት ሚናን አንዳንዴ በማማከር ሜንቶር ሊያደርግ ይችላል በማሰልጣ አሁን ነው ስመጣ በብዙ ሜንቶር ማረጋቸው ሰዎች አሉ። ስዌድ በሄድኩበት ቦታ ይጃቸው መሄዳቸው ሳሰለጥን በስልጠናው እንዲካፈሉ አብረን ስናሳልፍ ሜንቶር ማረጋቸው ስመጣ በፐርፐስ የት ቦታ ማንን ይዤ እንደምሄድ አውቃለሁ። ምክንያቱም እግር መንገድ የሜንቶር ስለማረጋቸው ነው። ስለዚህ ምክርና ሜንቶር አይቀላቀልብን። ግን አንዳንዴ የማማከር ሚና ሊኖር እንችላል። የማስተማር ሚና ሊኖር፣ ኮች የማድረግ ሚና ሊኖር እንችላል። ሜንቶር የሚለው ግን በጣም ሰፊ ነገር ነውና ሰፊውን ነገር አጥበን mentorship ማስፈልገው ሰው የለም እኔ ራሴም ሰላም ያስፈልገኝና ሰላም ተጠቀመም ማለት ነው የተወደዳችሁ የኒቆዲሞስ ሾ ተመልካቾች የዛሬው ፕሮግራማችንን በዚህ ላይ ብናበቃም የሚቀጥለውን ክፍል ግን በሚቀጥለው ሳምንት ይዘንላችሁ የምንቀርብ ይሆናል እስከ ሳምንት ድረስ መልካም ቆይታ ይሁንላችሁ ሻሎም